በስማአብ ወወልድ ወመንፈስ ቅዱስ አሀዱ አምላክ አሜን የሚያየኝን አየሁት ለዛሬ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት አዘጋጅተን ወደ እናንተ የምናደርሳችሁ በልቦወለድ ወይም በትረካ መልክ የቀረበ ደንገ ጥሩ አመቤት ከተባለው እና ሌሎችም ልቦልድ ታሪኮችና ግጥሞች ከያዘው መጽሐፍ ውስጥ ያገኘነውን መልእክት ነው እንግዲህ በዚህ ውስጥ ለዛሬ ማህደረ ተዋህዶ የምታስተላልፍልን መልእክት እንደ ክሱ እንደ እግዚአብሔር ፈቃድ የምናደምጠ ይሆናል መቼም መማማራችን በተለያየ መልኩ ነው እና አንድም በቀጥታ የቤተክርስቲያኒቷን ስርዓተ ትምህርት ወይም አስተምሯዋን ቅድስት ኦርቶዶክሳዊት ተዋዶ ቤተክርስቲያናችን ምን ብላ እንደምታስተምር እንግዲህ ሚስጥራት ሊሆኑ ይችላሉ ስለ ጌታችን ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ማን መሆን እሱን ቤተክርስቲያናችን ማን ብላ እንደምታምነው እመቤታችን ቅድስት ድንግል ማርያምን ክብሯን ልዕልናዋን የሚያጠይቁ በአጠቃላይ እግዚአብሔር አምላካችን በቸርነቱ ሊያስተምረን የወደደውን በርካታ የቤተክርስቲያናችን መሰረታዊ ትምህርቶችን ከምንከታተለው ትምህርት በተጨማሪ እንዲሁ ህይወታችን የሚያንጹ ደግሞ ክርስቲያና ህይወታችን የሚያንጹ የተለያዩ እንደዚሁ በጥያቄና መልስ የቀረቡ መራግብሮችን ወደ እናንተ እናደርሳለን በአላትንም ወቅታዊ ሁኔታዎችንም የሚያጠይቁ ማለት ነው ደግሞ ለዛሬ በምሳሌ በተረት መልክ ወይም በልብ ወለድ መልክ የሚቀርቡም ደግሞ በውስጣቸው እጅግ በርካታ ልንማርባቸው ልንመከርባቸው የሚያስፈልጉ ቁም ነገሮች ስለያዙ እነዚህንም አለፍ አለፍ እያን እያስገባን ስለሆነ ለዛሬም በዚህ ወረሰ ጉዳይ የሚያየኝን አየሁት በሚል ርስ የቀረበውን ነው የምንከታተለው ቸርነቱን አብዝቶልን ይህችን ቀን እንድናይ የፈቀደልን የሁላችን አባት የፍቅር አምላክ ክብርና ምስጋና ለእርሱ ይሁን የሁላችንም መቤት ንጽህተ ንጽሀን ቅድስተ ቅዱሳን ከፍጡራን በላይ ከፈጣሪ በታች የሆነች እሷም ልመና ጸሎታችንን ልጅ ወዳጄ እያለች የምታደርስልን የቃል ኪዳን መቤትም ስሙ የከበረ የተመሰገነ ይሁን የሚያየኝን አየሁት የክረምት ብርድ በተለያየ ምክንያት ከቤቱ የወጣውን መንገደኛ ፊት አጨፍግጎታል ሰጥ አርጋቸው ደርጉም ከቡድኖቹ ጋር የእለት እንጀራውን ለመጋገር ታክሲ ውስጥ ገብቷል እሱም ሆነ ጓደኞቹ የማውራት ፍላጎት የላቸውም ሌሊት በእርሱ አጠራር ግዳጅ የሚሉት የተደራጀ የሌብነት ስራ ሲሰሩ ስላደሩ እንቅልፍ በማጣት አይኖቻቸው ቀልተው አብጠዋል የወረዛው የታክሲው መስታወት ላይ የእነሱ ትንፋሽ ተጨምሮበት በጉም ውስጥ የሚሄዱ አስመሰላቸው ወራጅ አለ ሰጥ አርጋቸው መስታዋቱን በእጁ ጠረግ ጠረግ አድርጎ ወደ ውጭ እየተመለከተ እጁ ላይ ውፍረቱ እጅግ የሚደንቅ የወርቅ ካቴና አድርጓል ባለ ታክሲው ቅዱስ ጴጥሮስ ወጳውሎስ ቤተ ክርስቲያን የተሰበሰበው ህዝብ ግርግር ስለፈጠረበት አለፍ አድርጎ አወረዳቸው ስድስት ወንዶችና ሁለት ነጠላ መስቀለኛ ያጣፉ ሴቶች እንደ ኮማንደር በየተራ ዱብ ዱባሉና ሰጥ ከበቡት ይ ጊዜ አናጥፋ ባለፈው ዓመት እንዳደረግነው ቶሎ ቶሎ የሳባችንን ዘግተን ውልቅ ሲል አንደኛዋ ሴት አዎ በእናታችሁ መታ መታ እናድርግና ከዚህ እንጥፋ ዛሬ የምንቀመው ጫት መቼም ስትል የቡድኑ መሪ አቋረጣትና ዲሞት ፈርሽን ይዘሻል አላት በነጠሏ ደብቃ ስለቷ የበዛ ትንሽ ምላጭ በኩራት አሳየችው በቃ እኔ አምና ከቆምኩበት ከመቃብሩ ቤት ጎን ቆማለሁ! እቃ ከበዛባችሁ እየመጣችሁ አስቀምጡ የቡድናችንን ህግ በየትኛውም ደቂቃ እንዳትረሱ አላቸው ህጉ ከመካከላቸው አንድ ሰው ቀን ጥሎት ቢያዝ ብቻውን ይወጠዋል ስለ ቡድኑ መረጃ ከመስጠት ይልቅ አንገቱን ለሰይፍ ቢሰጥ ይመርጣል ሰጣርጋቸው ረጋ ባለ ድምፅ ዳይዳይ እግዚአብሔር ርዳን ሲላቸው ሁሉም ወደ ቤተ ክርስቲያኑ እግራቸውን አፈጠኑ እሱም ከኋላቸው የጨዋ መልክ ተላብሶ ተከተላቸው የእጁን ካቴና የአንገቱን ገመድ መሳይ ሀብል ያየ ሁሉ ለእሱ በመስጋት ያዩታል አሳባቸውን ቢረዳ ሌባል ሌባ ቢሰርቀው ምን ይደንቀው የሚለውን ተረት የተረትባቸው ነበር ቅዳሴ ዋልቆ ታቦት እየወጣ ነው እልልታው ይቀልጣል ወንዶች ጠዋፋቸውን አብርተው ወደ መድረኩ ቁመታቸው በፈቀደላቸው መጠን እያዩ እጃቸው እስኪቃጠል ያጨበጭባሉ ሰጣርጋቸው እግረ መንገዱን አንድ ዘመናዊ ሞባይል በተመስጦ በሚያጨበጭብ ወጣት ኬስ ውስጥ ሲያይ በተለመደው ፍጥነቱ ወስዶ ጓደኞቹን ወደ ቀጠረበት ቦታ ለመድረስ በሰው መሃል ይሽለከለካል። አሁን እልልታውና ጭብጨባው ጋብ ብሎ ለዕለቱ የሚስማማ ስብከተ ወንጌል እንዲያቀርቡ የተመደቡት ሊቀጠበብት መድረኩን ይዘውታል ዛሬ እንደሚታወቀው የሁለቱ አበይት ሐዋርያት ክብረ በዓል ነው ትምህርታችን ግልጥ እንዲሆንልን በወንጌል እጅግ ብዙ ፍሬ ከማፍራታቸው በፊት ስለነበራቸው ሕይወት እናንሳ ቅዱስ ጴጥሮስ ከጌታችን ከኢየሱስ ክርስቶስ ጋር በተቀመጠ ጊዜ ጌታ ሆይ ሁሉም ቢክዱ እንኳ እኔ ግን እስከ መጨረሻው ከተልሃለሁ ሲለው በራሱ እጅግ ተመክቶ ነበር ነገር ግን መድኃኒታችን ኢየሱስ ክርስቶስ እውነት እውነት እልሃለሁ ዶሮ ሳይጮ ሦስት ጊዜ ትክደኛለህ ጴጥሮስ ተሟገተ ነገር ግን ክርስቲያኖች ታሪኩ እንደምታውቁት የመጀመሪያውን አንዲት ሴት ፈርቶ ካደ እየቀጠለ ሶስት ጊዜ ሲክድ ጌታችን ኢየሱስ ክርስቶስ በአይሁድ የመከራ እጅ እንዳለ ዞር ብሎ ጴጥሮስን አየው ቅዱስ ጴጥሮስ የክርስቶስ እይታ እንደ መርፌ ወጋው ባዶ ትምክቱ ተገለጸለት ከዛ ዞር አልና አንጀቱ ወድቃው እስኪናወጥ ይንሰቀሰቅ ገባ ጌታ እንዳየው ጴጥሮስ ራሱን በራሱ ከሰሰ እምባዎቹ እሳት ሆነው በጉንጮቹ ላይ ይጎርፉ ጀመር የሰጥ አርጋቸው ቡድን አባላት እየቀናቸው ነው የአንገት ሀብል የተንቀሳቃሽ ስልክ ቀፎ የገንዘብ ቦርሳዎች ሰብስበው ለዳግም ሙከራ ተሰማርተዋል መምሩ በተመስጦ ትምህርታቸው እንደቀጠሉ ነው ወዳጆቼ እኛንም እኮ በተለያየ ኃጢአት ውስጥ ስንመላለስ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛንና ምድርን የፈጠረ አባት የማያን ይመስለን ይሆን አንዳንዶቻችን ፈጣሪ ሰባተኛው ሰማይ ላይ ስለሚኖር ይሄ የምናየው ሰማይ እግዚአብሔርን እንደ መጋረጃ የሚጋርደው መሰለ እንዴ እያሉ በሚስብ አንደበታቸው በተመስጦ ይናገራሉ የሰጥ አርጋቸው ጓደኞች እየተመላለሱ የሚያስይዙት ዕቃ በትልቅ ጥቁር ፌስታል አቅፎ ቁጭ ባለበት ጆሮ የአውደ ምረቱን ትምህርት እያመጣ ያቀብለዋል ጆሮ ክዳን የለው ቅዱስ ጴጥሮስ ግን አሉ አባ ቀጥለው በጸጸ ትንባው ኃጢአቱን ሁሉ አጠበ ትርጉሙ ሸንበቆ የነበረ ስምዖን የተባለ ስሙን ጌታችን ኢየሱስ ክርስቶስ ለውጦ ጴጥሮስ አለው ጴጥሮስ ማለት አለት ማለት ነው እንደገናም ጌታችን ጴጥሮስን ሦስት ጊዜ ደጋግሞ አንድ ጥያቄ ጠየቀው ጴጥሮስ ተወደኛለህን አዎን ጌታ ሆይ አለ ጴጥሮስ ተወደኛለህን አዎን ጌታ ሆይ ጴጥሮስ ተወደኛለህን ሲለው ለሦስተኛ ጊዜ ጴጥሮስ አንዲት ኃይለ ቃል ተናገረ እንደወድህ አንተ ታውቃለህ አለው በንስሐው ጊዜ ራስን ዝቅ ማድረግን ተምሯልና እንደ ቀደመው ጊዜ በራሱ ትምክት እንዲህ አደርጋለሁ እንዲህ አላለም በኋላም በሕይወት ዘመኑ ሁሉ ባደረገው ክርስቲያናዊ ተግባር ለኢየሱስ ክርስቶስ ያለውን ፍቅር አሳየ የክርስቲያን ጠላቶች ሰቅለው ሊገሉት በያዙት ጊዜም እኔ እንደ ጌታዬ እንዴት ሰቀላለሁ ራሴን ወደ ምድር ዘግዘቃችሁ ስቀሉኝ በማለት እንደ አለት የጠነከረ እምነቱን ገለጠ የሰባኬ ወንጌሉ ድምፅ ላፍታ ተገታና መርሃ ግብር መሪው በእልህ መናገር ጀመረ ምመና ንባካችሁ ከሌቦች ራሳችሁን ጠብቁ በጣም ብዙ አቤቱ ታ እየደረሰን ነው ሞባይል ስልኮች በሴቶች በኩል ቦርሳቸው በመላጭ እየተቀደደ እየተወሰደ ነው ወንዶችም ኪሶቻችሁን ጠብቁ በረት የገባ ሁሉ በጋ አይደለም አለና ይቅርታ ጠይቆ ድምፅ ማጉያውን ሰጣቸው ተሰጣቸው ሰጣርጋቸው የፕሮግራም መሪውን የእልህ ንግግር እየሰማ ፈገግ ለማለት ና አንዳች ነገር ሽምቅቅ አደረገው ቀና ብሎ ወደ ሰማይ ተመለከተ ሰማዩ እንደ ድሮው ነው ሊቀጠበብት የቅዱስ ጳውሎስን ታሪክ ማስተማር ቀጥለዋል ሰማቱ ቅዱስ ስጢፋኖስ ሲወገር ልብሳቸውን ከወጋሪዎቹ ጋር ተስማምቶ ይጠብቅ ነበር ሴት ወንዱን እያስያዘ ሴት ወንዱን እያስያዘ እስር ቤቶችን ሁሉ ሞላ በኋላ የሚጠለቀ ክርስቲያኖችን ለመያዝ እንዲያመቸው የድጋፍ ደብዳቤ ለማምጣት ወደ ደማስቆ ሲሄድ በመንገድ ደመና ጋረደውና ሳውል ሳውል ስለምን ታሳድደኛ ለህ አለው በአምላካዊ ድምፅ ጌታ እኮ ሳውልን ማጥፋት ወይም መቅጣት አቅቶት አይደለም ምስክር ሲሆነው ምርጥ እቃው አድርጎ መርጦታልና ጌታ ሆይ አንተ ማንህ አለ ቅዱስ ጳውሎስ ግራ ገብቶት እኔ አንተ የምታሳድደኝ ኢየሱስ ነኝ አለው ተመልከቱ እንግዲህ አሉ አባጅግ ተመስጠው አንዳንድ እናቶች ከንፈራቸውን በተመስጦና በሐዘን ሲመጡ ከሚያሰሙት ድምፅ ሌላ ሁሉም በያለበት ቆሞ ጆሮውና ልቡን ሰጥቷቸዋል ሥራ ላይ ከተሰማሩት የሰጥ አርጋቸው ቡድኖች በቀር ቅዱስ ጳውሎስ ኢየሱስ ክርስቶስን እኮ በአካል አላገኘውም ታዲያ እንዴት ለምን ታሳድደኛለህ አለው ክርስቲያን ማለት በክርስቶስ ያምነ ማለት አይደለም ወገኖቼ አይደለም ወይ ሲሉ ከፊት ያሉ ሕፃናት ድምፃቸውን ከሌሎች አጉልቶ ነው ብለው መለሱ ሳውልም ያሳድድ የነበረው ክርስቲያኖችን ነበርና ነው ዛሬ እኛም ስንቶችን አሳደድን ወገኖቼ አሁን መርሃ ግብር መሪው የተናገረውን ሰምታቸዋል አይደል እዚህ መድረክ ላይ ብዙ ምእመናን ንብረታቸውን ተገፈው እያለቀሱ ነው ማን ነው ከዚህ መሃል በክርስቲያኖች ላይ እጁን የዘረጋው ዛሬም መድኃንያልም ሳውል ሳውል ስለምን ታሳድደኛለህ ይላል ቅዱስ ጳውሎስስ የኦሪት ሊቅ ነበርና ማሳደዱ ስለ አምልኮቱ ቀንቶ እንጂ ስለወዱ አልነበረም እሱን ሦስት ቀን የአይኖቹን ብርሃን በመጋረድ የቀጥ አምላክ እኛንማ እንዴት ባለ ጨለማ ይቀጣን ይሆን እሱን አምነው በተሰበሰቡ ክርስቲያኖች ላይ ደክሞ ያፈሩትን በመስረቅ በማታለ ልጆቹን እያሳደድን ነው ይህን ያደረክ ወንድሜ ይህን ያደረግ ሽህቴ ሆይ መድኃኒታችን ኢየሱስ ክርስቶስ ስለምን ታሳድጅኛለሽ ይልሃል ይልሻል ሲሉ ሰባኪው ሰጥ አርጋቸው እጆቹ መንቀጥቀጥ ጀምረዋል ሊቀጠበብት በሰውኛ ባህሪያቸው ሁሉንም እያዩ ያስተምራሉ በሳቸው አካል ላይ ግን ለሰጥ አርጋቸው የጌታችንና የመድኃኒታችን የኢየሱስ ክርስቶስ አይኖች ታዩት የተጨነቁ አይኖቹን ወደ ሰማይ ላካቸው በዚያም የክርስቶስ አይን ነበር ወደ መሬት አቀረቀረ በዚያም የክርስቶስ አይን ነበር ለካ እስከዛሬ ክርስቶስ ያያይ ነበር ያላየውት እኔ ነኝ አለ ሊቀጠበብት እንደቀጠሉ ነው ወገኖቼ የእኛ አምላክ የቀደመውን በደላችንን ሳይሆን የኋላውን ብርታታችን የሚመለከት ነው ቅዱስ ጳውሎስ ጨርቁ እንኳ ድውያንን ይፈውስ ዘንድ እጅግ ብዙ ጸጋ በዛለት ሐዋርያው ጳውሎስም እውነት ለሆነው በፍጹም ፍቅር ለጠራው ለእኛም ሳይገባው ቁስላችንን ለቈሰለልን እሱ ታሞ ለፈወሰን ተጠምቶ ላረካን ተርቦ ላበላን ለጌታችን ለኢየሱስ ክርስቶስ ሲመሰክር አንገቱን በሰይፍ ተቆረጠ ሰማትነትን በዚች ቀን ተቀበለ ዛሬ ሀምሊ አምስት ቀን የምናከብረው ቅዱስ ጴጥሮስና ቅዱስ ጳውሎስ ሰማትነትን የተቀበሉበት ቀን በመሆኑ ነው ወገኖቼ እኛስ አንገታችን የምንሰጠው ለማን ነው ለዘላለም ሕይወት ለሚሰጠን ለአምላካችን ነው ወይስ በተንኮል ለሚተባበረን ባልንጀራችን ሰጣርጋቸው ጥቁሩን ፌስታል እንደያዘ ድንገት ብድግ አለና በሰዎች መሃል ወደፊት ይገሰግስ ጀምር አንዱ ባልንጀራው ያገኘውን ይዞ ወደሱ እሱ ሲመጣ በሰው መሃል ሲሹለኮሎክ ያየውና ለእኔ በጠቆመኝ ይሻል ነበር እያለ ባይኑ ይከተለዋል የቡድናቸው መሪ ግን ግቡ ቅርብ አይመስልም አሁንም በሰዎች መሀል ወደፊት እየተሽሎከለከ ነው ሊቀጠበብት እንደ ቀጠሉ ነው ቅዱስ ጳውሎስ አሳዳጅ የነበረ ቢሆንም በኋላ ግን የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍቅር በስቶለት ሊሄድ ከእርሱ ጋር ልኖርን አፍቃለሁ እያለ በሙሉ ልቡ ይናገር የነበረው ስለ ስሙ ታስሮ ተገርፎ ተሰቃይቶ እያሉ ሲናገሩ አንድ ሰውነቱ ሞላ ያለ ወጣት እግራቸው ስር ተንበርክኮ ከፌስታል ውስጥ ብዙ ቦርሳዎች ተንቀሳቃሽ ስልኮችና ወርቆችን ዘረገፈ ሊቀጠበብት ግራ ተጋብተው ወደ ልዩ ተጠጉና ልጅ ሆይ ምንድን ነው አሉት ሰጣርጋቸው አንገቱ ላይ ያለውን ወርቅ እየፈታ ቀና ብሎ አያቸው እሳቸው አይን ውስጥ የኢየሱስ ክርስቶስን አይናየ አይኖቹ በንባ በእምባ ተሞሉና በለወሳስ የሚያየኝን አየሁት አላቸውና እግራቸው ስር ተደፋ ሊቀጠበብት በርከክ ካሉና በፍቅር አቀፉት ልጄ ስም ማን ነው ብለው ጠየቁት ሰጥ አርጋቸው አለ አንገታቸው ውስጥ እንደ ተሸጎጠ ሕዝቡ ገና ግራ በመጋባት ማጉረምረም ጀምሯል ሊቀጠበብትም በፍጹም ፍቅር ግንባሩን ሳሙና እኔስ ምህረት ብይሃለሁ አሉት የእጁን የወርቅ ካቴና ሊያውልቅ ሲታገል እያገዙት እግዚአብሔር ይፍታህ ልጄ እግዚአብሔር ይፍታህ ይላሉ ደጋግመው በሰባት ለእግዚአብሔር እንግዲህ ለዛሬ እንደ እግዚአብሔር ፈቃድ የሚያየኝን አየሁት በሚል ርዕስ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ መልኩ አስተምሮናል ደንገ እመቤት መቤትና ሌሎች ወለዶችና ግጥሞች ከተባለው መጽሐፍ ከታተሞ ነው ይህን ወደ እናንተ ያደረስ ነው ከዚ በፊትም ከዚሁ መጽሐፍ በሌላ ርዕስ የተገኘ መልእክት አድርሰናችሁ ነበረ እንግዲህ በዚህ ብዙ ብዙ የምናያቸው ቁም ነገሮች አሉ ብዙዎቻችን እንደምናውቀው በቅዱስ ቤተክርስቲያናችንም ትምህርት እንደሚሰጥበት ኃጢአት የሚባለው ነገር የግድ መዋሸት መስረቅ ዝሙት መስራት መግደል ከዚሁ ጋር የተያያዙ ክፉ ስራዎችን መፈጸም ብቻ አይደለም ኃጢአት የሚባለው መልካም ነገርንም አለ ማድረግ እንደሆነ በተለያየ መልኩ እስከ ዛሬም ስንሰማ ቆይተናል በጎ ለማድረግ አውቆ ለማይሰራው ሀጢአት ነው ይላል የሐዋርያዊ ቅዱስ የእቆብ መልእክት ምዕራፍ አራት ቁጥር 17 ላይ በጎ ለማድረግ አውቆ በጎ ማድረግ ጸሎት በጎ ማድረግ ነው ምጽዋት በጎ ማድረግ ነው እግዚአብሔር መለመን ከእሱ ጋር መኖር በተለያየ መልኩ መስገድ መልካም የሆኑ ነገሮችን ማድረግ ሁሉ ይህንን ማድረግ ሲቻለው አለ ማድረጉ ነው ማለት ነው አለ መጸለይ ነው ስለዚህ እነዚህ እነዚህ መልካም ነገሮችን ራሱ አለ ማድረግም እንደሆነ በተለያየ መልኩ ትምህርቱን አግኝተነዋል ኃጢአት የሚለው በሁለት መልኩ ይፈታል ማለት ነው አንዱ እግዚአብሔር አታድርጉ የተባልነውን ነገር ስናደርግ ኃጢአት ነው ቅድም ያልነው መስረቅ መዋሸት ነው አድርጉ የተባሉትን የተባልነውን ነገር ደግሞ አለማድረግም ኃጢአት ነው በጎ የሆነውን ነገር አለማድረግ በዚህ ብዙ ምሳሌዎችን መጥቀስ ይቻላል ለምሳሌ አሁን ድሃና ለመርዳት በዚህ በመጽሐፈ ምሳሌ ምዕራፍ 21 ላይ ቁጥር 13 ላይ የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮኋል አይሰማለትምም ይላል ስለዚህ ለተቸገረ ላጣ ለነጣ አሁን በሀገራችን በኢትዮጵያ ባለው ችግር ምክንያትም ይሁን በተለያየ መልኩ ግን የተቸገረ ሰው ስናገኝ መርዳት እሱ ከሰጠን ላይ ከፍለን ማጉረስ ቀደን ማልበስ በተለያየ መልኩ የሚገባ ነገር ነው ይሄን ባናደርግ የእኛ ጩኸት እንደማይሰማልን መጽሐፍ ይነግረናል ለተቸገረ ሰው በጎ ነገር ማድረግን አትከልክል ታደርግለት የሚቻል ሲሆን ወዳጅህን ሂድና ተመለስ ነገ ሰጠለዋት ብለው በጎ ነገርን ማድረግ ሲቻልህ ና እንዲህ አይነት በጎ ነገሮችን ለተቸገሩ በተለያየ መልኩ ፈተና ስላሉ ሰዎች መርዳት ማሳየት አለብን እንግዲህ እግዚአብሔርን የሰረቅንበትኛም ጉዳይ አለን ማለት ነው የሚያየን ያየናል የሚያየኝን አየሁት ያለውና አምላካችን ዘወትር ምን እንደምናደርግ ልብ ያሰበውን ኩላሊት ያጤ ሰውን ያያል የሰረቅንበት እግዚአብሔርን በብዙ መልኩ ሰርቀነዋል በጊዜ ሰርቀነዋል ለሱ ጊዜ አልሰጠንም በጸሎት ሰርቀነዋል የሚገባውን ጸሎት ወደ ሱ መቅረብ የሚገባውን ከእግዚአብሔር ጋር አልተነጋገርንም በምጽዋት ሰርቀነዋል በብዙ መልኩ ለቤተክርስቲያን የሚገባውን ነገር አላደረግንም እንደውም ራሱ በቲምቢተ ሚልኪያስ ሶስት ቁጥር ስምንት ላይ ሰው እግዚአብሔርን ይሰርቃልን ብሎ ተናግሯል እንደውም እዛ ላይ መልሱንም ሲናገር እናንተ ግን እኔን ሰርቃችኋል እናንተም የሰረቅን በምንድን ነው ብላችኋል በአስራትና በበኩራት ነው እናንተ ይህ ህዝብ ሁሉ እኔን ሰርቃችኋልና በርግማን ርጉሞች ናቸው በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተር አግቡ የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈቱን ይላል የሰራዊ ጌታ እግዚአብሔር ይላል ስለዚህ እግዚአብሔርን የሰረቅ ነው በአስራት በኩራት ነው ማለት ነው አንዱ ከአስር አንዱን መስጠት ሰስተን አንድ ብሩ ለሱ ሰተን ዘጠኙ ብር ይበቃናል አለማለት በእግዚአብሔር ላይ ጥርጥር ማሳደር ነው ስለዚህ እግዚአብሔር የወደደውን የፈቀደውን በእኛ ህይወት እያደረገ እየሰጠን እያበላን እያንተራሰን በተለያየ መልኩ ወተን እስክንገባ እየጠበቀ እየከለለ ለዚህ ለአምላካችን ሰማይና ምድርን በጁ ጭብጥ አርጎ ላይ ያዘለሱ እርሱ ከሰጠን ላይ አንድ ብር ብቻ መስጠት ምን ያህል አስጨንቆን ይሆን ስለዚህ እግዚአብሔርን የሰረቅንባቸው ብዙ ነገሮች አሉ ሰዎች ሲሰርቁ ሰዎች ቅድም እንዳየነው ነው በዚህ በተረካ ውስጥ እንዳየ ነው ሲዘርፉ ሲሰርቁ ብቻ አይደለም እኛም ራሳችን እግዚአብሔርን የሰረቅንበት ብዙ ነገር አለና ወደ ራሳችን እንድንመለስ ያስፈልገናል የቸርነቱና የምረቱን የቅርታውን ስራ አምላካችን አሁንም ሰርቶልን ኃጢአት እንዳይሆንብን በጎ እንድንሰራ ፍቅሩ እንድናስብ ከእሱ ጋር እንድንኖር ወገኖቻችንንም በተለያየ መልኩ መራዳት በሚገባን እንድንራዳ ይቅርታውና ምረቱን አብዝቶልን ወልን ለእኛ ከሰጠን ከፍለን የምንሰጥበትን ማስተዋሉን ጥበቡን ልቦናውን መዳን ለም እንዲያድለን መማፀን አለብን እንደ አንዳንዴ እንደ ተረካ ምንም ሲቀርብ በውስጡ ብዙ ሚስጥር አስላሉት የተቀረበው ትምህርት ራሱ ከቅዱስ ጴጥሮስና ጳውሎስ ጋር የተያያዘው በጣም ግሩም የሆነ ትምህርት ነው እና ከዛ ውጭ ደግሞ እኛ ልንማር ልንመከርበት የሚያስፈልግ ነገር ስላለ ነው ይህንን ለማከል የወደድ ነው አምላካችን አሁንም የሰማ በልባችን ያሳድር አቤቱ አንተን መፍራትን በልቦናችን በጓምልኮትህንም በህሊናችን ጨምር በቀጣዩ ምራ ግብራችን የፍልሰታን ጾም ከመቀበላችን በፊት አንዳንድ በተለይ ከትዳርና ና ከጋብቻ ጋር እነጋግርበታለን ያለውን ነገር እንደው ትንሽ አጠንክርን መያዝ ስለሚገባን ሌሎቹ እንዳሉ ሆነው የመጽሐፍ ቅዱስ ንባባችን ምንም ለጊዜው ትንሽ ገታ እናደረገው ና እዛ ውስጥም ራሱን የቻለ መጽሐፍ ቅዱስ የሚያስተምረን ስለሆነ የምንከታተለው በጥያቄና መልስ የቀረበ ሆኖ ግን ላገቡም ላላገቡም በአጠቃላይ በትዳር ህይወት ላለነውም ለምናስበውም ገና ወደፊትም ላገባ ይችላለሁ የሚልም ደግሞ በማመንታት ውስጥ ላለ ሁሉ ምንኛ በእውነት የሚያዘጋጀን ትምህርት እንደሚሆን የምንመከርበት ተከታታይ መልክቶችን እንጀምራለን በቀጣዩ መራ ግብራችን እሱን እንዲሁ እንድታደምጡ ከወዲሁ ለመጠቆም እንወዳለን ፍልሰታን ሲንጀምር ግን ከኦገስት 7 ማለት ነው በፈረንጆቹ በእኛ ነሀሴ አንድ ነው የታወቀ ነው ከዚያን ጊዜ ጀምረን ግን አብዛኛውን የምንነጋገረው ስለሚቤታችን ስለሆነ ልክ የዛሬ ዓመት እንዳደረግ ነው በተለየ ርዕሰ ደግሞ አዛኝቱን ድንግል ማርያም ንጽተ ንጹሐንን ሀሳባችን ሁሉ ከሷ ጋር ንእ ያል የምንማጸንበት ሆኖ ያንን እየተነጋገረን ሰንብታለን ማለት ነው ስለዚህ ይህን እንዶ ይዛችሁ ቀጣዩ ምራ ግብራችን በተከታታይነት የተወሰኑ ጊዜያት ወይም ቀናት ከጋብቻ ከትዳር ጋር በተያያዘ ብዙዎች ብዙዎች በእውነት ጥያቄ እያመጣችሁ ስለሆነ በዛ እንድንመከርበት በትዳርም እንኳን ጸኒቻ ለው ብሎ እንኳ የሚያምን ሰው በበለጠ የሚጸናበት የሚጽናናበት እኛም የምንመካከርበት እግዚብሔር የሚያስተምረን ትምህርት ነውና እሱን እንግዲህ ወደ እናንተ ምንጭ ጠቅስ እናደርሳለን ይቆየን እስከዚያው ድረስ የሰማ ነው በልባችን ያሳድር የቀጠሩ ሰዎች ይበለን አምላካችን በቸርነቱና በምረቱ ስላስተማረን ስለመከረን ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን ሁላችንም በያለንበት በይቅርታው ጠብቆ በምረቱ ጎብኝቶ መጨረሻችን እንዲያሳምርልን የቸርነቱ ስራ እንዲሰራልን ከሁሉ በላይ ደግሞ ሀገራችን ኢትዮጵያን በአይነ ምረቱ እንዲመለከትልን የሚደረገውን ሀገራችን ወገኖቻችንን በመራዳቱ ላይ የሚደረገውን መረባረብ ሁሉ እሱ በቸርነቱ ተመልክቶ ለሚገባቸው ወገኖቻችን ደግሞ እሱ በቸርነቱ አሁንም አድርሶልን ሁሉም እንባቸው የሚታበስበትን ክፉ ርቆ መልካሙ የሚቀርብበትን ጊዜ መድኃኒያ ለምሳሌ አዛኝትና ብሎ እንዲያቀርብልን እንዲያደርስልን ደጉን ጊዜ እንዲያሳየን ፈቃዱ ይሁንልን ይቆየን